የአማራ ብሔራዊ ንቅናቄ አብን ትናንት በሰጠው መግለጫ በኦሮሚያ ክልል በስድስት ዞኖች 26 ከተሞች ላይ የሰብአዊ ወንጀሎች መፈጸማቸውን የጸጥታ ኃይሎች ቀውሱን በቸልታ ማየታቸውንና በዋናነትም የተደራጁ ወጣቶችና ታዋቂ ፖለቲከኞች በጥቃቱ ተሳትፈዋል ብሏል። የንቅናቄው የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ በጥቃቱ ከወደመው ሀብትና ንብረት መካከል 376 መኖሪያ ቤቶች 111 ከብቶችና በርካታ የእርሻ ማሳዎች፣ የእህልና የሸቀጣሸቀጥ ክምችቶች፣ ከ300 በላይ ከአነስተኛ እስከ ከፍተኛ የንግድ ድርጅቶችና ህንፃዎች፣ 189 ሆቴሎችና ፔንሲዮኖች፣ 5 ትምህርት ቤቶች፣ 15 መድኃኒት ቤቶችና የሕክምና ተቋማት፣ 8 ባንኮችና የኢንሹራንስ ተቋማት፣ 117 የተለያዩ ተሽከርካሪዎች ተዘርፈዋል፣ ተሰብረዋል ወይም በሳት ተቃጥለዋል። አብያተ ክርስቲያናት፣ የእምነት መገልገያዎችና ታሪካዊ ቅርሶች ሳይቀር የጥቃቱ ሰለባ ሆኗል። ከ200 በላይ አማሮች በአሰቃቂ ሁኔታ ህይወታቸው አልፏል። ፓርቲው የኦሮሚያ ክልል ለሁሉም ዜጎች ያለ ስጋት መኖሪያ መሆኑን ሊያረጋግጥ ይገባል ብሏል። ይህንን በተመለከተ ጥያቄ ያቀረብንላቸው የኦሮሚያ ክልል ኮሚኒኬሽን ጉዳዮች ኃላፊ አቶ ጌታቸው ባልቻ ተከታዩ ምላሽ ሰጥተዋል። የክልሉ ርዕሰ መስተዳድር ሳይቀር ችግሩ በተከሰተበት አካባቢ ወርዶ አወያይቷቸዋል። የደረሰውንም ጉዳት በአካል ለማየት ችሏል። በዛም ላይ አቅጣጫ አስቀምጦ ምንም አይነት ጉዳት እንደማይደርስባቸው እና ምንም አይነት በዚህ ደረጃ የሚመጣ ነገር ከዚህ በኋላ እንደሌለ ማረጋገጫ እና ኃላፊነት ወስዶ የተመለሰበት ሁኔታ ስላለ በዚህ ደረጃ በስጋት የሚታይ የለም። ዜጎችም ስጋት አለብን ብለው እያሉ አይደለም። እነዚህ አቶች ወደ ህግ ቅረቡ፣ ተጠያቂ ሆኑ የሚል ጥያቄ ነው ያቀረበው። የአማራ ብሔራዊ ንቅናቄ አብን መንግስት ሊያደርጋቸው ይገባሉ ያላቸውን ጉዳዮችም በመግለጫው አንስቷል። ለተፈጸመ ወንጀልም ይፋዊ ይቅርታ እንዲጠየቅ፣ መንግስት የተፈጸመው የዘር ፍጅት የሚያጣራና የሚመረምር ልዩ የምርመራ ኮሚሽንና አቃቤ ህግ ጽህፈት ቤት እንዲያቋቁምና ወንጀለኞችም የሚዳኙበት ልዩ ችሎት እንዲሰየም፣ ያሰራቸውን የአስራት ሚዲያ ጋዜጠኞች ያለምንም ቅድመ ሁኔታ በአስቸኳይ እንዲለቅ አብን ይጠይቃል። አቶ ጌታቸው ባልቻ ደግሞ ወንጀለኞችን ወደ ህግ የማቅረቡ ስራ አጠናክረን እየቀጠልን ነው የሚል ምላሽ ነው ያላቸው። ጉዳት ያደረሱ ሰዎችን ወደ ህግ የማቅረብ ስራ በተጠናከረ ሁኔታ እየተሰራ ነው ያለው። ሌላ የሚያጣራ አጣሪ ቡድን የሚያስፈልግ መስሎ አይታየንም። አጥፊዎቹን እኛ ከየትም ወገን ይሁን ለህግ የማቅረብና ህግ በላይነትን የማስከበር ስራ በተጠናከረ ሁኔታ እየሰራ ነው ያለን። በአዲስ አበባ ከተማ ህገወጥ የመሬትና የቤት ወረራ ተከናውኗል ያለው አብን አሁን ላይ ያለው አስተዳደር ዘላቂ ውጤት ከሚኖራቸው ውሳኔዎች እንዲቆጠብም ጠይቋል። ባለፉት 2 ዓመታት የነበረውን የመሬት አስተዳደርና ማስተላለፍ፣ የመታወቂያ አሰጣጥ፣ የቅጥርና ዝውውር እንዲሁም ሌሎች ተያያዥ ጉዳዮችን እንዲያጣራ ኦዲት እንዲያደርግ፣ በኦዲት ግኝቱ በሚመጣው መሰረት ጥፋተኛ ሆኖ የሚገኙ ሁሉም አካላት ለፍትህ እንዲቀርቡ፣ ምርጫ ተካሂዶ ቅቡልነት ያለው ህጋዊ የከተማ አስተዳደር ምክር ቤትና ካቢኔ እስኪዋቀር ድረስ አሁን ያለው የሽግግር አስተዳደር ዘላቂ ውጤት ሊኖራቸው ከሚችሉ ውሳኔዎች እንዲታቀብ አብን ጥሪውን ያቀርባል። አብን በመግለጫው ከምርጫ በፊት መደማመጥና መተማመን እንዲኖር የሰለጠነ ውይይትና ድርድርም እንዲደረግ ጠይቋል። አብን የሀገራችን የፖለቲካ ቀውስ በምርጫ ብቻ እልባት ያገኛል የሚል አቋም የለውም። መንግስት ለእውነተኛ የፖለቲካ ድርድርና ብሔራዊ መግባባት ዳተኝነት በማሳየቱ ምክንያት ጽንፈኛ ኃይሎች አገር አፍራሽ ድርጊቶቻቸውን በማናለብኝነት እንዲቀጥሉ እድል ሰጥቷቸዋል። በዚህ ረገድ ትህነግ የሚዘጋጅበት ህገወጥ ምርጫ በወረራ በተያያዙ የአማራ መሬቶች በወልቃይት ጠገዴ፣ ጠለምትና ራያ የሚኖረው ህዝባችን ላይ የሚያደርሰውን ጽኑ አፈናና ግፍ መንግስት እንዲያስቆም በተደጋጋሚ ጊዜ ጥሪ አቅርበናል። የፌዴሬሽን ምክር ቤት ዘግይቶም ቢሆን የወሰነውን ውሳኔ የፌዴራል መንግስቱ በአስቸኳይ ተግባራዊ እንዲያደርግና ትህነግ በህገወጥ ምርጫ በወልቃይትና ራያ ህዝባችን ላይ የሚያደርሰውን ሰብአዊ ቀውስ እንዲያስቆም አብን ዛሬም ጥሪውን ያቀርባል። ሌላኛው በመግለጫው የተነሳው ጉዳይ በጠቅላይ ሚኒስቴር ጽህፈት ቤትና በአዲስ አበባ ከተማ መስተዳድር የሚሰሩ 15 ዋና ዋና ግዙፍ ፕሮጀክቶችን የተመለከተ ነው። በዚህ ጉዳይ ላይ መንግስት ግልጽ መረጃ ለህዝብ እንዲሰጥና የበጀታቸውን ጉዳይም ይፋ እንዲያደርግ በመግለጫው ተጠይቋል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።